وولد ومنفس قدوس أهدو أملاك آمين أباتوشي كهنات وندموشي دياقونات يكزافير لجوش يرنجل مارا مودا جوش ندمنا رفتا شوف بچرنتو ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው የእናታችን የመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን በመካከላችን እየገባ የሚፈታተነንን ጥንት ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስራሱን ቀጥቅጦ ከእግራችን በታች ይጣለልን የምስጢር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንንም ያስተምረን ባለፈው ሳምንት መርሃ ግብራችን እንደ እግዚአብሔር አምላክ ቅዱስ ፍቃድ ስንማርበት የቆየነው የትምህርታችን ርዕስ ዘሪ ዘሩ ሊዘራ ወጣ የሚል ነበር ይህን ኃይለ ቃል የተመለከትነው በሉቃስ ወንጌል ምዕራፍ 8 ቁጥር 5 ላይ ነው ዘሪ ዘሩ ሊዘራ ወጣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ በምሳሌም ያለ ምሳሌም ያስተምር እንደነበረ አይተናል በምሳሌ ያስተማረበት ምክንያቱ ትንቢቱ እንዲፈጸምና ምሳሌው እንዲደርስ ነው ነው ያልነው ሌላ በምሳሌ ያስተማረበት ምክንያቱ ለአዋቂዎች ለመግለጥ ካላዋቂዎች ደግሞ ለመሰወር ነው ብለናል ሌላ በምሳሌ ያስተማረበት ምክንያቱ ደቀ መዛሙርቱ ሁሉ ጊዜ አንድ አይነት ነገር ከሚነገራቸው ይልቅ በምሳሌ ቢነገራቸው ይነቃሉና ጥያቄ እየጠየቁ የበለጠ በትጋት ይማራሉና እነሱን ለማንቃት በምሳሌ ያስተምር ነበር ነው ያልነው ሌላው በምሳሌ ያስተማረበት ምክንያቱ ትምህርት እንዲረዳ ትምህርት እንዲገባ ነው ብለናል በተለይ ለነጋዴዎች በእንቁ በመክሊት ለአሳ አጥማጆች በመረብ በባህር በታንኳ የመሰለ ለሴቶች በርሾ በዱቄት የመሰለ ያስተምር ነበር ነው ያልነው ለገበሬዎች ደግሞ በዘር የመሰለ አስተምሯል እነሆ በዘር መስሎ ያስተማረውን ትምህርት ነበር ማየት የጀመርነው በተለይ ሳምንት የተነበበው የሉቃስ ወንጌል ምዕራፍ 8 ነበር ትዝላችሁ እንደሆነ ዛሬ ደግሞ የተነበበው የማቴዎስ ወንጌል ምዕራፍ 13 ነው ሁለቱም ስለ ዘር ምሳሌ ነው የሚናገሩትና ባለፈው ጊዜ ያየነውን ጥቂት ነገር እናነሳና ወደ ዛሬው እንመጣለን ባለፈው ጊዜ ዘሪ ዘሩን በሚዘራ ጊዜ አንዳንዱ መንገድ ዳር ወደቀ ነው የሚለው ወዲያው በወፎች ተበላ ሁለተኛ ዘሩ የወደቀበት ስፍራ ጭንጫ ወይም አለት ላይ ነው ነው የሚለው ጥቂት አፈር ነበረው ብዙ ሃል ነበረውም ፀሐይ በወጣ ጊዜ ወዲያው ተወለገ ደረቀ ነው የሚለው ሶስተኛ ዘሩ የወደቀበት ስፍራ እሾህ ያለበት መካከል ነው አብሮ ከእሾሁ ጋር በቀለ ፍሬ እንዳያፈራ እሾሁ አንቆት ያዘው ነው የሚለው አራተኛ ዘሩ የወደቀበት ስፍራ ለም መሬት ነው መልካም መሬት ነው እዚያ ላይ የወደቀው ዘር 30 60 100 ያማረ ፍሬ አፈራ ነው ያለው ሰሚ ጆሮ ያለው ይስማ አስተዋይ ልቡና ያለው ያስተውል ዘሪ የተባለ በቁሙ ዘሪ እንዳልሆነ በገበሬ በዘሪ የተመሰለ
አምላካችን እግዚአብሔር ነው ብለናል አስተማሪ ነውና በዘር የተመሰለ ደግሞ ቅዱስ ወንጌል ቅዱስ ቃሉ እንደሆነ አይተናል ዘር የተባለ የእግዚአብሔር ቃል ነው ብለናል ሶስተኛ ዘሩ የተዘራበት ማሳ ወይም መሬት ደግሞ የሰው ልጆች ልቡና ነው ብለናል የእያንዳንዳችን ህይወት የእግዚአብሔር እርሻ ተብሏል ነው ያልነው ያን ጊዜ ዘሩ በሚዘራበት ጊዜ ቃሉ በሚነገርበት ጊዜ ትምህርት በሚሰጥበት ጊዜ ማለት ነው መንገድ ዳር ወደቀ የተባለው በዝንጓ ልቡና ላይ የወደቀው የእግዚአብሔር ቃል ነው በሚረሱት ሰምተው በማስታውሱት በሚረሱት የእግዚአብሔርን ቃል ወደ ልባቸው በማያስገቡት ልባቸው እንደ አለማዝ በጠነከረ በደነደነ ልቡና ላይ ወደቀ ማለት ነው ብለናል ለምን ያ መንገድ ዘሩን ሊሰውረው ሊደብቀው እንዳልቻለ እንዲሁ ቃለ እግዚአብሔር ሲነገር እየነጠረ የሚመለስበት ሁኔታል አንዳንዶች በአንድ ጆሮ ሰምተን በአንዳችን እናፈሳለን ወፎች በሉት አለ በወፎች የተመሰሉ አጋንንት ናቸው ብለናል ወፎች በክንፍ እንደሚበሩና እንደሚፋጠኑ አጋንንትም የሰው ልጆች ለማሳት ይፋጠናሉ በሉት አለ የበሉት ደስ እንደሚያሰኝ እንዲሁ አጋንንት የሰው ልጆችን ሲያስቱ ደስ ይላቸዋል ነው ያልነው ይሄን በስፋት ዝርዝርን አይተናል ሁለተኛ ጭንጫ ነው ያልነው ጭንጫ ላይ ነው ወደቀው ያንዳንድ ሰው ልቡና ጭንጫ ነው አለት ነው ብዙ አፈር የለበትም ብዙ ውሃ የለበትም ይሄ መሰረት የሌለው ክርስትና ነው ስሜታዊነት ነው በልማድ መመላለስ ነው ዘሩ እዛ ላይ ሲወድቅ ጥቂት አፈር ነበርና ለጊዜው በቀለ ይላል ግን ስራ አልነበረውም ፀሐይ ሲወጣ ፀሐዩን መቋቋም አልቻለም ተወለገ ወዲያው ደረቀ ነው የሚለው እንዲሁ በስሜት የሚመላለሱ ክርስቲያኖች ጥልቀት የሌላቸው መሰረት የሌላቸው ክርስቲያኖች የእግዚአብሔርን ቃል ሲሰሙ ለጊዜው ደስ ይላቸዋል በቃሉ ምክንያት በስሙ ምክንያት በሃይማኖት ምክንያት በፀሐይ የተመሰለ ፈተና መከራ ሲመጣ ግን ወዲያው ይጠወልጋሉ ይጠራጠራሉ ይደርቃሉ ይክዳሉ እግዚአብሔር ሁላችንን ከዚህ ያድነን ለምን ስር የላቸውምና ነው የሚለው ይሄን በስፋት ዘርዝረን አይተናል ዛሬ ከዚህ በኋላ ያለውን ሁለቱን መሬት አይነት እናያለን አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን ሶስተኛ ዘሩ የወደቀበት ስፍራ እሾህ መካከል ነው እሾህ መካከል ወደቀ እሾህ መካከል የወደቀው ዘር እነሆ ፍሬ ማፍራት አልቻለም እሾሁ አብሮት አደገ ነው የሚለው የዚህን ትርጉም ወንጌላውያኑ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አግኝተው መዝግበውታል ቅዱስ ማርቆስ ሲመዘግብ እንዲህ ነው የሚለው ማርቆስ 4 ቁጥር 18 ላይ እንመልከት በእሾህም የተዘሩት ሌሎች ናቸው ይላል ቃሉን የሰሙት እነዚህ ናቸው ይላል የዚህ ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ ይላል የማያፈራም ይሆናል ነው የሚለው ዘሩ ሲዘራ ቃለ እግዚአብሔሩ ሲነገር ሶስተኛ የወደቀው እሾህ የበቀለበት ልቡና ላይ ነው እሾህ መካከል ወደቀ ፍሬ እንዳያፈራ እሾህ አነቀው እሾህ ከየት ነው የመጣው እሾህ ማለት ምን ማለት ነው? የምናያቸው ነገሮች አሉ። መጀመሪያ ስለ እሾህ እንመልከት። እሾሁን አስመልክቶ እንደዚህ ተብሎ ነው የተጻፈው። ወገኖቼ አስተውሉ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ስንመለከት በመጀመሪያ እሾህ አሜኬላ ኩርንችት ሳማ የመጣበት ምክንያቱ ኃጢያት ነው በኃጢያት ምክንያት
በእርግማን የመጣ ነው እሾ ዘፍጥረት 3 ቁጥር 17 ላይ ማየት ይቻላል። አዳምንም አለው ይላል እግዚአብሔር የሚስትህን ቃል ሰምተሃልና ከርሱ እንዳትበላ ካዘዝኩ ዛፍም በልተሃልና ምድር ካንተ የተነሳ የተረገመች ትሁን ይላል። በሕይወት ዘመን ሁሉ በድካም ከርሷ ትበላለህ። እሾህንና አሜኬላን ታበቅልብሃለች ይላል። እሾህና አሜኬላን ታበቅልብሃለች። እሾህ የጽድቅ ውጤት አይደለም። እሾህ ከእግዚአብሔር የተሰጠ በረከት አይደለም። እሾህ የኃጢአት ውጤት ነው፣ ያለመታዘዝ ውጤት ነው። በኃጢአት ምክንያት በመርገም የመጣ ነው። ምድር ካንተ የተነሳ የተረገመች ትሁን። እሾህና አሜኬላ ታበቅልብሃለች ማለት በቆሙ ምድር ታበቅላለች እሾህ ማለት ነው። እንደምናየው እሾህን በየቦታው ማለት ነው። ስለዚህ ብቻ ግን ማለት አይደለም። ምድር እሾህና አሜኬላ ታበቅልብሃለች ሲል ምድር ያለው የእናቶችን ማህፀን ነው። ምድር ፍሬ እንደምታፈራ የዘሩባትን እንደምታበቅል እንዲሁ እናቶቻችንም ፍሬ ያፈራሉ፣ ዘር ይተካሉ፣ ልጅ ይወልዳሉ። ወገኖቼ ማህፀናችንን እሾህና አሜኬላ አታብቅልበት በሉት። ኩርንችትና ሳማ አታብቅልበት በሉት። መልካም ፍሬ እንድናፈራ፣ መልካም ዘር እንድንተካ፣ መልካም ልጅ እንድንወልድ አድርገን እንበሉት። ልጆች የእግዚአብሔር ስጦታዎች ስለሆኑ ምድር እሾህና አሜኬላ ታበቅልብሃለች። እንደ ቃየን ያሉ እሾሆች አሜኬላዎች አሉ። የበቀሉ ተወልደው የወንድማቸውን ደም ያፈሰሱ ክፎች ይሄንን ማለት ነው። ይሄንን በሌላ ቃል ግልጽ እናድርገው። ዛሬም በዓለማችን ላይ ብዙ እሾሆች አሉ፣ ብዙ ኩርንችቶች አሉ። በኦሪት ዘኍልቍ ምዕራፍ 33 ቁጥር 55 ጀምሮ አምላካችን እግዚአብሔር እስራኤልን እንዲህ ይላቸው ነበር፣ የአገሩንም ሰዎች ከፊታችሁ ባታሳድዱ አለ። አህዛብን ነው፣ በምድር ርስት በከናን የነበሩትን ማለት ነው። በዛሬቱ ኢየሩሳሌም ያስቀራችኋቸው ለዓይናችሁ እንደ እሾህ አለ። ለዓይናችሁ እንደ እሾህ፣ ዓይናችሁን የሚያጠፉ እሾሆች እያስለቀሷችሁ ማለት ነው። ለዓይናችሁ እንደ እሾህ ለጎናችሁም እንደሚዋጋ ነገር ይሆኑባችኋል። በምትቀመጡባት ምድር ያስጨንቋችኋል ነው የሚለው። የሰው እሾሆች አሉ። አዎ፣ በእውነት ካንተ የተነሳ ምድር የተረገመች ትሁን። እሾህና አሜኬላ ታብቅልብህ። ከሰው ልጆች የተገኙ ሰዎች በጠባያቸው፣ በክፋታቸው፣ በጥመታቸው እንደ እሾ የሚዋጉ፣ እንደ ሳማ የሚለበልቡ፣ እንደ አሜኬላ እንደ ኩርንችት የሚጠዘጥዙ አሉ። ነቢዩ ሕዝቅኤልንም እግዚአብሔር ሲልከው እንዲህ እያለ ይናገረው ነበረ። ቃሉን በሚያስተምርበት ጊዜ፣ ትንቢቱን በሚናገርበት ጊዜ እንዲህ አለው። ሕዝቅኤል ምዕራፍ 2 ቁጥር 5 ጀምሮ እነርሱ አመፀኛ ቤት ናቸውና አለው፣ ቢሰሙ ወይም ባይሰሙ ነቢይ መካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ አለ ነቢዩ ሕዝቅኤልን ነው እግዚአብሔር እንዲህ ምለው፣ ኩርንችትና እሾህ ካንተ ጋር ቢኖሩም አለው። ተመልከቱ፣ አሁን በቁሙ ነቢዩ ሕዝቅኤል ሄዶ ለኩርንችት፣ ለእሾህ፣ ለአሜኬላ፣ ለሳማ የሚሰብኮ ነው አይደለም፣ የሚናገረው ነው አይደለም። ለሰው እሾህ፣ ለሰው አሜኬላ ማለት ነው። ኩርንችትና እሾህ ካንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥ አለ። ከክፉ ስራቸው የተነሳ ነው ጊንጦች የሚላቸው። አትፍራቸው፣ ቃላቸውንም አትፍራ፣ ከፊታቸውም የተነሳ አትደንግጥ፣ እነርሱ አመፀኛ ቤት ናቸውና።
ቢሰሙ ወይም ባይሰሙ ቃሌን ትነግራቸዋለህ ነው ያለው። በኢሾህና በኩርንቺት የሚመሰሉ ጠማሞች ሰዎች ናቸው፣ ክፎች ናቸው፣ እልህኞች ናቸው፣ እግዚአብሔርን የማይቀበሉ የማይሰሙ ስጋውያን ናቸው። በዚህ ዓለም ምኞት፣ በስጋ ምኞት፣ በስልጣን ምኞት፣ በተቃራኒ ጾታ ምኞት፣ በምድራዊ ነገር የሚመላለሱ ሰዎች ናቸው ኢሾሆች የሚባሉ። እግዚአብሔር ከሰው እሾህ ያድነን። እሾሆች አለ ግን ተናገራቸዋል። አትፍራቸው፣ አትደንግጥ፣ ተናገራቸዋል። እንግዲህ እሾህ ይሄንን ይመስላል። ሌላው እሾህ ደግሞ የሚለው በሰው ልቡና ላይ የሚበቅለው ክፉ ስራ ነው። የሰነፎች እርሻ እሾህ የተሞላ ነው። የሰነፎች ልብ ማለት ነው። መጽሐፈ ምሳሌ ምዕራፍ 24 ቁጥር 30 ጀምሮ እንመልከት። በታካች ሰው እርሻ አለ፣ በሰነፍ ሰው እርሻ አይምሮ በጎደለውም ሰው ወይን ቦታ አለፍኩ ይላል። አይምሮ የጎደለው ማስተዋል የተሳነው ሰው ማለት ነው። እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል ይላል። ይለበልባል ማለት ያቃጥላል እንደ ሳማ። አንዳንድ የሚያቃጥሉ ሰዎች አሉ። አንዳንድ እንደ እሾህ የሚዋጉ ሰዎች አሉ። እንደ አሜኬላ የሚጠዘጥዙ ሰዎች አሉ። ሰውን የሚያስጨንቁ፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ እልህኞች፣ አንገተ ደንዳኖች፣ የራሳቸውን ስጋዊ ምኞት ብቻ ለመፈጸም የሚፈልጉ እሾህ ልባቸው ላይ የበቀለባቸው ሰዎች አሉ። ወገኖቼ ዘሩ ሲዘራ ፍሬ ማፍራት የሚችለው እሾሁ ከተነቀለለት ነው። ኩርንችቱ፣ ሳማው፣ አሜኬላው ከተወገደለት ነው። እሾህ መካከል የወደቀ ዘር ፍሬ ማፍራት አይችልም። ምንም የእግዚአብሔር ቃል ቢዘራ ቢነገር በልቡናችን ያለ እሾህ ካልተነቀለ ፍሬ ማፍራት አንችልም። እሾሁን የዚህ ዓለም ምኞት ብሎታል፣ የገንዘብ ፍቅር ብሎታል፣ የባለጠግነት ማታለል፣ የተቃራኒ ጾታ ፍቅር ብሎታል፣ የስልጣን የወንበር ፍቅር ብሎታል። አንዳንዶች በወላጆቻቸው ፍቅር እግዚአብሔርንም ይተዋሉ። ለወላጆቻቸው ሲሉ ጣዖትም ያመልኳሉ። አንዳንዶች ለልጆቻቸው ሲሉ ከእግዚአብሔር የሚለዩ አሉ። እሾህ የሚለው ይሄንን ሁሉ ነው። ጥቂት ነገር እናነሳለን፣ ሁሉን መዘርዘር ስለማንችል። እሾህ ብሎ ካነሳቸው መካከል በተለይ ዛሬ አንዳንዶቻችን ፍሬ እንዳናፈራ አንቆ የያዘን ከልቡናችን እርሻ ላይ መነቀል ያለበት መወገድ ያለበትን ነገር እናያለን። ቅዱስ ዮሐንስ በመልእክቱ ሲጽፍ ስለዚህ ነገር እንደዚህ ብሏል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ጀምሮ እንመልከት። ዓለምን ይላል ወይም በዓለም ያሉትን አትውደዱ ነው የሚል። ለምን? በዓለም ያለ ሁሉ እርሱም የሥጋ ምኞትና የአይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ነው የሚለው። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ከእግዚአብሔር በላይ የምንወደው ማንም ነገር ቢኖር፣ ምንም ነገር ቢኖር እርሱ በልባችን ላይ የበቀለ እሾህ ነው፣ መነቀል አለበት። ከእግዚአብሔር በላይ ምንም ነገር ማንንም ልንወድ አይገባም። አንዳንድ ጊዜ አንዳንዶቻችን ከእግዚአብሔር ይልቅ ገንዘብን ወደን ፍሬ ማፍራት አቅቶናል። የሚጠፋ ገንዘብን ወደን ፍሬ ማፍራት አቅቶናል። በፍቅር መኖር አቅቶናል። በእውነት በጽድቅ መመላለስ አቅቶናል። እግዚአብሔርን ደስ ማሰኘት፣ የእግዚአብሔርን ፈቃድ መፈጸም፣
እንደ ቃሉ መመላለስ አቅቶናል። ገንዘብን በመውደድ ዓለምን ወይም በዓለም ያሉትን አትውደዱአል። ለምን? በዓለም ያለው ሁሉ አለ የአይን አመሮት ነው የሥጋ ምኞት ነው ስለ ገንዘብ መመካት ነው አለ። ይሄንን የሚወድ ሰው ደግሞ የአባት ፍቅር የእግዚአብሔር ፍቅር በልብ ውስጥ የለም አለ። ራሱ አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲናገር እንዲህ ነው ያለው፣ አንድ ባሪያ አለ ለሁለት ጌቶች መገዛት አይቻለው። ማቴዎስ 6 ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም ሰው የለም ነው የሚለው። ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። የዘመኑ ጣዖት ዘመናዊ ጣዖት ብዙዎቻችን የሰገርንለት የተንበረከክንለት ኢሾ ሆኖ እየወጋን ያለ ፍሬንዳና ፈራ ያደረገን የገንዘብ ምኞት ነው፣ የገንዘብ ፍቅር ነው፣ የባለጠግነት ማታለላለው ሾሁሱ ነው። ዛሬ እኮ ወገኖቼ ሰው ገንዘብ ለማግኘት ሲል የማደርገው ነገር የለም፣ የማደርገው ነገር የለም። ላብን አፍሶ ወዝን አንጠፍጥፎ ወጥቶ ወርዶ ጥሮ ግሮ ለፍቶ ደክሞ ማግኘት ይገባል፣ ሰርቶ መብላት ይገባል። ግን በሚዛን እያጨበረበሩ ሰነድ እየሰረዙና እየደለዙ ጉቦ እየተቀበሉ ፍርድ እያጓደሉ ደሃ እየበደሉ ሃይማኖት እየካዱ ደም እያፈሰሱ በንጹሃን ደም እየታጠቡ ግፍ እየፈጸሙ እስከዚህ ድረስ ቅዱስ ጳውሎስ ለተማሪው ለጢሞቴዎስ እንደዚህ አድርጎ ይጽፈዋል። ይሄን ይወጋል፣ ይሾህ ነው ወገኖች፣ ይሾህ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ጀምሮ እንመልከት። ዳሩ ግን አለ ባለጠጎች ሊሆኑ የሚፈልጉ አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ አለ። ይሄ ነው እሾ። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ገንዘብን መውደድ የክፋት ሁሉ ምንድነው? ስር ነው። ገንዘብን መውደድ የክፋት ሁሉ ስር ነው። ሰው ገንዘብ ከወደደ ለገዛ ወንድሙ አይመለስ። በጣም ያሳዝናል ወገኖች። ከሚስቱ ይልቅ ገንዘብ የሚወድ ባል ለገንዘብ ሲል ሚስቱን አሳልፎ ይሰጣል። ከባሏ ይልቅ ገንዘብ የምትወድ ሚስት ባሏን ለገንዘብ ስትል አሳልፋ ትሰጣለች። ገንዘብን መውደድ የክፋት ሁሉ ስር ነው አለ። አንዳንዶች ምን ሲመኙ አለ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉት ይላል። እሾህ ነው፣ ይወጋል። ሌላውንም ይወጋሉ፣ ራሳቸውንም ይወጋሉ። የስንት ሰው ልብ በዚህ ተወጋ? የስንት ሰው ልብ ቆሰለ? ስለ ገንዘብ እኮ ብሎ ሚስቱን እኮ አጋድሞ ያረደ ባል እኮ አለ። ስለ ገንዘብ ብሎ እኮ ወንድሙን አሳልፎ የሰጠኳል። ስለ ገንዘብ ብላ እኮ ባሏን በመርዝ የገደለች ሚስት እኮ አለች። ብዙ ጨዋታ እኮ አለው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ስለ ገንዘብ ስለ ጥቅም ተብሎ ወንድም ወንድሙን አሳልፎ እየሰጠ አይደለም? በወንድሞቻቸው ላይ ደም ተራምደው የሚመላለሱ አሉ አይደል እንዴ? እሾህ ነው። ያን ቃል ፍሬ ማፍራት አይቻልም። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ምን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ሃይማኖታቸውን ካዱ፣ ክርስትናቸውን ጣሉ። ለገንዘብ ብለው ጣዖት የሚያመልኩ አሉ። በድግምት በመተት በአስማት የሚመላለሱ አሉ። ለገንዘብ ብለው በጥርጥርና በክህደት በሐሰት ትምህርት የተወሰዱ አሉ። ለገንዘብ ብለው ሃይማኖትን መካድ ማለት እንደዚህ ነው። ሌላው ለገንዘብ ብለው ቃላቸውን የበሉ አሉ።
አደራቸውን የጣሉ አሉ። እምነታቸውን ያጎደሉ አሉ። በሁለት ቃል የሚናገሩ በአንድ ራስ ሁለት ምላስ ውል ያፈረሱ አሉ። ቃል ኪዳናቸውን የተው አሉ። ገንዘብን መውደድ የክፋት ሁሉ ስር ነው። እሾህ ነው ይወጋል። አሁን ብዙ ጊዜ ችግሩ ወገኖች ይሄ ነው። ከእግዚአብሔር ጋር ተነጻጽሮ አንዳንዶችም ከእግዚአብሔር አስበልጠው ይገዙለታል፣ ይሰግዱለታል፣ ያመልኩታል እኮ። እግዚአብሔር ሰውን ሰራ፣ ሰው ደግሞ ገንዘብን ሰራ። አንዳንድ ሰው በገንዘብ እብድ ሆነ። እግዚአብሔር ከዚህ ያደነን ሁላችን። አንዳንድ ሰዎችን ገንዘብ እብድ አደረጋቸው፣ አይምሯቸውን አስጣላቸው። በቃ የትንፍጩ ዱቄቱን አምጪ ነው። ገንዘቡ እስከተገኘ ድረስ ማንም ምንም ቢሆን ግድ ማይሰጣቸው ሰዎች አሉ። ወገኖቻቸውን አሳልፈው የሚሰጡ አሉ። ገንዘብን መውደድ የክፋት ሁሉ ስር ነው። እሾህ ነው ይሄ። ስልጣኑም ቢሆን ለገንዘብ ሲባል ነው። እሾህ ነው። ስልጣን የዚህ ዓለም ማታለል አለ፣ ሌላ ምኞት አለ። ስልጣን ነው ደግሞ ምድራዊ ስልጣን። ስልጣንም አግኝቶ ያለ መፈጸም ነው። እዚያ ወንበርም ላይ የሚደርሱ ብዙዎች ብዙዎች በግፍ መንገድ እየተጓዙ ጥቂቶች ናቸው። በመልካም ጎዳና ተጉዘው እዛም ይደርሱ። ብዙዎች ግን በዚያ በተጣመመ ጎዳና እየሄዱ በግፍ እየተመላለሱ በንጹሃን ደም እየታጠቡ ነው። እሾህ ነው። ወንበር ለማግኘት ሲባል፣ ስልጣን ለማግኘት ሲባል ብዙ ሰዎች ባልሆነ መንገድ ውስጥ ይሄዳሉ። እግዚአብሔርን አይፈሩም። እሾህ ሆኖ ያንቃቸዋል። የተቃራኒ ጾታ ፍቅር እሾህ ሆኖ ያንቃል። ወንዶቹ ለሴቶች ሲሉ፣ ሴቶቹ ደግሞ ለወንዶች ሲሉ። ብዙ ጊዜ በወንዶቹ ስለሚጸና ነው። ብዙዎች ለተቃራኒ ጾታ ፍቅር ብለው ፍሬ ማፍራት አቅቷቸዋል። ሃይማኖታቸውን የካዱ አሉ። እኔ ለሷ ብዬ ነው የሚሉ አሉ። ሃይማኖትን ሽምጥጥ አድርገው ክደው ማለት ለምን ሲባል ለሷ እሾህ ሆና አነቀች ማለት ነው። እኔ ለሱ ብዬ ነው የሚሉም አሉ። ሚስቶች እሾህ ሆኖ አነቀ ማለት ነው። አንዱ ለአንዱ እሾህ መሆን የለበትም። አንዱ ለአንዱ እሾህን የሚነቅል መሆን አለበት፣ እሾህን የሚያስወግድ መሆን አለበት። ለዚህ እኮ ነው አምላካችን ኢየሱስ ክርስቶስ እንዲህ አለው፣ ከእኔ ይልቅ አለ ከእኔ ይልቅ አባቱን እናቱን የሚወድ ለእኔ ሊሆን አይገባው፣ ከእኔ ይልቅ ባሏን የምትወድ ሚስቱን የሚወድ ለእኔ ሊሆን አይችልም፣ ከእኔ ይልቅ ልጆቹን የሚወድ ለእኔ ሊሆን አይገባውም። የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ጀምሮ እንመልከት። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባው። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባው። በቃ ይህንን ሰው ራሱን ይካድ ነው የተባለ፣ መስቀሉንም ተሸክሞ ይከተለኝ ነው የተባለ። አሁን ከእግዚአብሔር ይልቅ ልጆቹን የሚወድ ወላጅ ፍሬ ሊያፈራ አይችልም። በልጆቹ የጥርጥር ትምህርት ወይ የክህደት ትምህርት ወይ አምልኮ ተጣዖት መንገድ ይጠመዳል። ለልጆቹ ሲል ያንን መንገድ ይከተላል። ከእግዚአብሔር ይልቅ ባሏን የምትወድ ሚስት ለባሏ ስትል ሃይማኖቷን ትክዳለች። እሾህ ሆኖ አነቃት ማለት እንደዚህ ነው። አንዱ ለአንዱ እሾህ ይሆናል። ሥጋዊ ምኞት፣ ዓለማዊ ምኞት በልቡናችን ከነገሰና ከሰለጠነ ፍሬ ማፍራት አንችልም። አሁን እርሻ የተባለ ልባችን ላይ ምንድን ነው የበቀለው ብለን እንጠይቅ እራሳችን። ምንድን ነው እኔ ልብ ላይ የበቀለው? ምንድን ነው እኔ ልብ ላይ ያለው ነው የሚለው። ስለ ሥጋ ማሰብ እኮ ሞት ነው ይላል። ስለ ሥጋ የሚያስብ ሰው ለእግዚአብሔር አይገዛም ይላል። ወገኖቼ ሚስትም ባልን ብትወድ፣ ባልም ሚስቱን ቢወድ፣ ወላጅም ልጆቹን ቢወድ፣ ልጆችም ወላጆችን ቢወዱ ከእግዚአብሔር በላይ ግን መሆን የለበትም። አይደለም ከእግዚአብሔር በላይ እንደ እግዚአብሔር መሆን የለበትም። ከእሱ ጋር የምናስተካክለው ምንም ነገር የለም። እርስ በርሳችሁ እንኳ ተዋደዱ የተባለ ነው።
ባልንጀራን እንደ ራስ ውደድ ነው የተባለው እንደ ራሳችን እንደ እግዚአብሔር አይደለም እንደ እግዚአብሔርማ ከወደድ ነው በእግዚአብሔር ቦታ ካስቀመጥ ነው ወገኖቼ ነገ ለባልንጀራችን ስንል ሌላ ጥፋት ውስጥ ልንገባ የሱም መንገድ ተከትለን ማለት እግዚአብሔርን ከማንም አናስቀድም ቅዱስ ጳውሎስ ለዚህ ነው በሮሜ መልእክቱ እንደዚህ አድርጎ ይሄንን የመዘገበው ሮሜ 8 ቁጥር 7 ጀምሮ እንመልከት ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ይላል ጥል ነው ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታል አለ ዘሩ ፍሬ እንዳያፈራ እሾህ አነቀው ማለት እንደዚህ ነው ለእግዚአብሔር ሕግ አይገዛም መገዛትም ተስኖታል በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ነው አሁን ከዚህ ውስጥ መውጣት ያስፈልጋል ወገኖች ያንዳንዶቻችን ይወት ይሄንን ይመስላል እስካሁን ድረስ እሾሁ አልተነቀለልንም እሾሁ አልተወገደልንም ስለዚህ ባካችሁ ፍሬ እንድናፈራ እንድንለወጥ እግዚአብሔርን ደስ እንድናሰኘው ፈቃዱን እንድንፈጽም ሃይማኖታችን እንድናጸና ምግባራችን እንድናቀና ዛሬ እሾሁን እንንቀለ ኢሾውንና አስወግደው ከዚህ ውስጥ እንውጣ እስከ መቼ ድረስ እሾ በበቀለበት ልቡና ላይ ዘሩ ይዘራል ዲ ገበሬ እኮ ዘሩን ሲዘራ እሾውን አስወግደው እኮ መሬቱን አርሶ አስተካክሎ ነው እግዚአብሔር ደግሞ ከሰማይ በዝናብ ያረሰርስለታል እሱ ከስር ያርሳል እግዚአብሔር በዝናብ ደግሞ ያረሰርስለታል ከዚያ ዘሩን ይዘራል እግዚአብሔር ቃሉን ይዘራል ይናገራል እግዚአብሔር ኢይዝራኤል ነው ብለናል እግዚአብሔር ይዘራል እየዘራ ነው ስንት ዘመን ዘራ ፍሬያችን የታለ አንዳንዶቻችን እስካሁን እሾህ አለብን እሾሁን ማስወገድ አለብን አመንዝሮች ወይላል አመንዝሮች አለ ዘማውያንን ሲል ነው አመንዝሮች አለ በሁለት ልብ የምናነክሰውን ጣዖት የምናመልከው ነው ከእግዚአብሔር በላይ የምንወደውና የምንመካበት ነገር ካለ እሱ በህይወታችን ውስጥ የተተከለ ጣዖት ነው መነቀል አለበት የሚጠፋ ብርን የሚደክም ጉልበትን የሚረግፍ ውበትን የሚሻር ዕውቀትን የሚፈነግል ወንበር ስልጣንን የምንመካ ከሆነ ያ መወገድ አለበት ጣዖት ነው አመንዝሮች ወይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም ምን ይላል ያዕቆብ 4 ቁጥር 4 ላይ አዎ ዓለምን መውደድ ለእግዚአብሔር ጥል ነው እንግዲህ ዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ነው እሾ ያነቀው ከእግዚአብሔር ይልቅ ዓለሙን በመውደድ ነው የሚያልፈውን የሚቀረውን ዓለም ትተነው የምንሄደውን ዓለም ሁሉ ይቀራል ገንዘቡም ይቀራል ስልጣኑም ይቀራል ጉልበቱም ይደክማል ውግበቱም ይረግፋል ይሄ ሁሉ ቀሪ ነው ይሄ አካላችን ይሄ ስጋችን ይፈርሳል ይበሰብሳል ለሚቀረው ነገር ለሚያልፈው ነገር ስንል የማያልፈውን ርስት የማያልፈውን መንግስት እንዳናጣ ፍሬ እንድናፈራ እሾሁን እናስወግደው እሾሁ ያልተነቀለ ጊዜ ወገኖቼ እሳት ያመጣል እሾሁ እሳት ያመጣል ዛሬ የተነበበው አንዱ መልእክት ይሄን ነው የሚለው ቅዱስ ጳውሎስ ለዕብራውያን ምእመናን የጻፈው መልእክት ዕብራውያን ምዕራፍ 6 ቁጥር 8 እሾህና ኩርንችትን ግን ብታወጣ ይላል ዘረቆርጥን ብትሆን ቃለ እግዚአብሔሩ ይነገራል ይሰበካል ይዘራል እሾህና ኩርንችትን ግን ብታወጣ አለ ያቺ ሰውነት የተጣለች ናት ይላል የተጣለች ናት ለመርገምም ትቀርባለች መጨረሻዋም መቃጠል ነው ይላል እግዚአብሔር ሁላችንን ከዚህ ያድነን እሾህ ኩርንችትና ሳማ አሜኬላ መጨረሻው እሳት ነው የሚያመጣው ገበሬዎች በማሳው ላይ ዘር ለመዝራት ሲፈልጉ እሾህና አሜኬላ ያለበት ከሆነ በመጀመሪያ እሳት ያነዱበታል በእሳት
ይለኩሱታል ያቃጥሉታል መሬት ሲቃጠል አይታችኋል ያቃጥሉታል ለምንድን ነው መሰላችሁ ይሾው ካልተወገደ ምድሪቱ ዘረ ቆርጥም ነው የምትሆነው ዘሩ ይዘራ አታፈራም እንደዚህ ሆኖ ዛሬም ወገኖቼ እባካችሁ የእግዚአብሔር ቃል የሚነድ እሳት ነው የእግዚአብሔር ቃል የሚያቃጥል እሳት ነው ዛሬም በልባችን በእግዚአብሔር ቃል እሳት እንቃጠል በመንፈስ ቅዱስ ጸጋ እንቃጠል ልባችን ላይ የበቀሉትን እሾሆች የክፋት የተንኮል የዚህ ዓለም ምኞት እሾሆች በእግዚአብሔር መንፈስ እናቃጥላቸው ፍሬ ማፍራት እንድንችል በመንፈስ የምትቃጠሉ ሆኖ ይላል ገበሬው መሬቱን አቃጥሎ እሾሁን አስወግዶ መልካሙን ዘር እንደሚዘራ እኛም ደግሞ በልባችን ላይ የበቀለውን እሾህ አሁን በእግዚአብሔር መንፈስ እናቃጥለው ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ ምዕራፍ 12 እንደዚህ ብሎ ነው የገለጠው ሮሜ 12 ቁጥር 11 በመንፈስ የምትቃጠሉ ሆኑ ይላል ሮሜ 12 ቁጥር 11 ላይ በመንፈስ የምትቃጠሉ ሆኑ ዛሬ ጊዜ ተሰጥቶናል በእግዚአብሔር መንፈስ በእግዚአብሔር ቃል እሳትነት በልባችን እርሻ ላይ ያለውን እሾህ ካቃጠል ነው ፍሬ ማፍራት ይቻላል ዛሬ ግን በእግዚአብሔር መንፈስ ቅዱስ እሳትነት በእግዚአብሔር ቃል እሳትነት በልቡናችን ላይ ያለውን የዚህ ዓለም ምኞት የሥጋ ምኞት እሾህ ካላቃጠል ነው ፍሬ ማፍራት አንችልም በኋላ ያ እሾህ ለመቃጠላችን ምክንያት ነው አለን አለን ስንል እሾሁ ያቃጠለናል አለን አለን ስንል ሕያዋንን ስንል እንቃጠላለን ቃሉ ነው እንዲህ የሚለው ቅዱስ ዳዊት እንዲህ ያለ ይዘምራል የዳዊት መዝሙር መዝሙር 57 ቁጥር 9 ላይ መመልከት ይቻላል እሾሃችሁ ይላል እሾሃችሁ ምናችሁ አለ እሾሃችሁ የዚህ ዓለሙ ምኞት የገንዘቡ ምኞት የተቃራኒ ጾታ ምኞት የስልጣኑ ምኞት የዚህ ዓለም ክብር ምኞት ማለት ነው እሾሃችሁ የክፋቱ እሾህ እሾሃችሁ አለ እሾሃችሁ ሳይታወቅ በትር ሆነ ይላል በትር ይሆናል ራሱ ዱላ ይሆናል መልሶኛ ነው የሚመጣ ሕያዋን ሳላችሁ በመዓቱ ይነጥቃችኋል አለን አለን ስትሉ ፍሬ ሳታፈሩ ፍሬ ሳታ አለን አለን ስትሉ ፍሬ ሳታፈሩ ያ እሾህ ይበላችኋል ነው ያ እንዳይሆን ፍሬና ፍራ ዘሩ እየተዘራ ነው አራተኛውንና የመጨረሻውን መሬት እንየውና እንጠቅልለው እሱም ባጭሩ ነው ምናየው አራተኛው መሬት መልካም መሬት ነው መልካም መሬት ዘሩ የወደቀው በአራተኛ መልካም መሬት ነው ይላል ሉቃስ 8 ቁጥር 15 በመልካም መሬት ላይም የወደቀ ይላል እነርሱ በመልካምና በበጎ ልብ ይሄ ነው እንግዲህ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው መልካም ልብ ነው መልካም ልብ ነው መልካም መሬት መንገድ አይደለም የጠነከረ የደነደነ እልህኛ ሆነ አይደለም ጭንጫ አይደለም አለት አይደለም ስሜታዊ አይደለም ግብታዊ አይደለም መሰረት ያለው ነው እሾ የበቀለበት አይደለም እሾ ተቃጥሏል ተወግዶለታል በቃ የለሰለሰ ነው ያማረ ነው የተዘጋጀ መሬት ነው እሱ ላይ ወደቀ ሲወድቅ ዘሩ ፍሬ አፈራ ቃሉን በመጠበቅ አለ ሃይማኖት በማጽናት ነው ቃሉን ሰምተው የሚጠብቁት ነው መጽናት በቃሉ በመጽናትም ፍሬ የሚያፈሩ ናቸው በእምነት ፍሬን ማፍራት በጎ ምግባርን መስራት አንዱ 30 አንዱ 60 አንዱ 100 ፍሬ አፈራ ያማረ ፍሬ አፈራ ከራሳቸው አልፈው ለሌሎች ተረፉ ማለት ነው 30 60 100 ፍሬ ማፍራት ማለት እንደዚህ ነው ከራስ አልፎ ለሌላው መትረፍ ሰማይታቱ ጻድቃኑ መነኮሳቱ መነኮሳይቱ በዚህ ዓለምም በቅዱስ ጋብቻ በንጹህ ምኝታ የሚኖሩት የታደሉት ፍሬ አፈሩ ቃሉን ከንቱ አላደረጉትም ዘረ ቆርጥም አልሆኑም ልባቸው ያማረ የተወደደ ነውና
እግዚአብሔር የሁላችንንም ልቡና ያማረና የተወደደ ያድርግልን። አባካቹ አጥብቀን ልባችንን ጠብቅ። አጥብቀን ህይወታችንን ጠብቅ። የህይወት መውጫ ከልቡና ነው። በጎ ነገር ለማሰብ፣ በጎ ነገር ለመናገር፣ በጎ ነገር ለመስራት ምንጩ ልብ ነው። አሁን እርሻው ምን ይመስላል? ልባችን ምን ይመስላል? ህይወታችን ምን ይመስላል? አምላካችን የሚፈልገውን መልካም መሬት ነው። መልካም ልብ፣ ቅን ልብ ነው የሚፈልገው። ትሁት ልብ ነው የሚፈልገው። የተሰበረ የተዋረደ ልብ ነው የሚፈልገው። እውነተኛ ልብ ነው የሚፈልገው። እግዚአብሔርን የሚፈራ ልብ፣ ሰውን የሚያፍር ልብ ነው የሚፈልገው። ይሄ ነው ማፍራት የሚችለው። መንፈሳዊ ሰው ይፈልጋል እግዚአብሔር። መንፈሳዊ ሰው፣ እውነተኞች ክርስቲያኖችን ይፈልጋል እግዚአብሔር። የሚናገሩ ብቻ አይደለም እንደኛ የሚኖሩበት፣ የሚሰሙ ብቻ አይደለም የሚሰሩበት፣ ወገኖቼ በእውነት በህይወት የሚኖሩበት፣ ክርስትና የሚጠሩበት ስም ብቻ አይደለም የሚኖሩበት ህይወት ነው። አሁን ልባችንን አጥብቀን እንጠብቅ። በመጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀ ልብህን ጠብቅ ይላል። ልብህን ጠብቅ፣ የህይወት መውጫ ከርሱ ነውና ይላል። ከልቡና ነው፣ ከልቡና ነው። ዛሬም ልቡናችን ላይ የበቀለው ምን እንደሆነ እንመርምር። ምንድነው ያፈራን ያለ ነው? ምን ጸነስን? ምንስ ተናገርን? ባንደበታችን ምንስ ሰራን? በድርጊት በተግባር ራሳችንን መጠየቅ ነው። እግዚአብሔር አምላካችን የሁላችንንም ህይወት መልካሙ መሬት ላይ እንደተዘራው ዘር ፍሬ የሚያፈራ ያድርግልን። ፍሬ ስናፈራ ለዘላለም ህይወት ክብር እንበቃለን። በእውነት ዘሪ ዘሩን ሊዘራ ወጣ። አው ሌላው በዘር የመሰለ ሲያስተምር ዘር የኛን የሞታችንና የትንሳያችንን ነገር ያመለክታል። ገበሬ ዘርን ይዘራ። አንዲቷ ቅንጣት ወደ መሬት ትወድቃለች። ወድቃ ፍሬ ታፈራለች። እንዲሁ እያንዳንዳችን የመቃብር አዝመራዎች ነን። በስጋ ሞተን ስንቀበር ወደ መቃብር ተዘራን ማለት ነው። ዘር ነው፣ መዘራት ነው። በዚያች በመቃብር ውስጥ እንፈርሳለን፣ እንበሰብሳለን። በትንሣኤ ዘጉባኤ በዕለተ ምጽአት በመጨረሻው ቀን እንነሳለን። ይህንን እንደዚህ እያለ ቅዱስ ጳውሎስ መስሎ አምጥቶታል። አንደኛ ቆሮንቶስ 15 ቁጥርም 35 ጀምሮ እንደዚህ ይላል፣ ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል አለ። አንተ ሞኝ አለ፣ አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም ይላል። አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላም አይነት ያንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ይሄ ነው እንግዲህ፣ እኛም ካልሞትን ሕያው አንሆንም። ከሞት በኋላ ሕይወት አለን፣ ከመቃብር በኋላ ትንሣኤ አለን። የሙታን ትንሣኤ እንደዚህ ነው፣ በመበስበስ ይዘራል፣ ባለመበስበስ ይነሳል፣ በውርደት ይዘራል፣ በክብር ይነሳል፣ በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። ይህ የሚሞተው የማይሞተውን፣ ይህ የሚፈርሰው የማይፈርሰውን ሊወርስ አይችልም። ይህ የሚበሰብሰው የማይበሰብሰውን ይለብሳል። ይህ የሚሞተው የማይሞተውን ይለብሳል። መቼ? በትንሣኤ ዘጉባኤ በዕለተ ምጽአት በመጨረሻው ቀን። የእኛም ሕይወት በሚዘራው ዘርና ፈርሶ በስብሶ ሌላ አካል ይዞ በሚነሳው ዘር ይመሰላል። ዘርን ስናስብ ይህን አብረን ማሰብ አለብን። ምንም ቢዘገይ ምንም ቢዘገይ ክረምት መምጣቱ እንደማይቀር ምንም የዘገየ ቢመስልም ትንሣኤ ዘጉባኤ ይሆናል፣ አምላካችንም ለፍርድ ይመጣል። ስለዚህ እፊቱ ስንቆም
ከነፈሪያችን እንድንቆም ከነፈሪያችን እንድንቆም ሃይማኖታችን አጽንተን ምግባራችንን አቅንተን ለንስሐም ይገባ ፍሬ አፍርተን እንድንቆም በተዘራው ዘር ፍሬ እናፍራ ዘሪ ዘሩ ሊዘራ ወጣ እግዚአብሔር አምላካችን እለት እለት የሚሰበከውን የእግዚአብሔርን ቃል የሚዘራውን ቅዱሱን ቃል ከንቱ ከማድረግ ሁላችንን ያድነን ሰማነውን ቃል በልቡናችን ያሳድርብን ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንኖር ስሙን እንድንቀድስ አያሉ እግዚአብሔር አምላካችን ይርዳን አምላካችን እግዚአብሔር በቸርነቱ የሁላችንንም መጨረሻችንን ያሳምርልን